ኢየሱስ ከዛ ተነስቶ ሲሄድ ማቴዎስ የሚባል አንድ ሰው በቀረጥ ማስከፊያ ከላ ተቀምጦ አየ። ተከተለኝ እንዴ አለው። እርሱም ተነስቶ ተከተለው። ኢየሱስ በማቴዎስ ቤት በማዕድ ላይ ሳለ ብዙ ቀረጥ ሰብሳቢዎችና ኀጢአተኞች መጥተው ከእርሱና ከደቀ መዛሙርቱ ጋር አብረው ሊበሉ ተቀመጡ። ፈሪሳውያን ይህን ባዩ ጊዜ ደቀ መዛሙርቱን እንዲህ ብሎ ጠይቋቸው፣ መምህራችሁ ከቀረጥ ሰብሳቢዎችና ከኀጢአተኞች ጋር እንዴት አብሮ ይበላል? ኢየሱስም የተናገሩትን ሰምቶ እንዲህ አላቸው፣ ሐኪም የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለም። ሄዳችሁ ከመሥዋዕት ይልቅ ምሕረትን እወዳለሁ የምለውን ቃል ትርጉም አጢኑ። ኀጢአተኞች እንጂ ጻድቃንን ልጠራ አልመጣሁምና።